ቻናል ቤተሰቦች እንዴት ናችሁ? አሁን ይዤላችሁ የመጣሁት እንዴት አድርጋችሁ ፒን ዊንዶ እንደምታደርጉ ነው። በሰፊው አብራሉ ለሁላችሁ። ቲክቶክ ላይ ብዙ ጥያቄ ጠይቃችሁኛል፣ ዘጋብን እምቢ ያለን ምናምን ያላችሁኛሉ። በመጀመሪያ ይሄ ከሲም ካርድ ጋር አይገናኝም፣ ከፎ ጋር ነው። ሶ ቀጥታ እናንተ ሴቲንግ ላይ ትገባላችሁ። ሴቲንግ ላይ እንደገባችሁ ሰርች ቦታ ላይ ፒን ዊንዶውስ ብሏችሁ ትጽፋላችሁ። ከዛ ቀጥታ እንደዚህ እንደመጣላችሁ ፒን ዊንዶ ላይ ትገቡና እዚህ ታች ጋር ያለው ፒን ዊንዶውን በመቀጠል ኦን እናደርገዋለን። አስክ ፎር ፓተርን ቢፎር አንፒኒንግ ነው የሚለው። ስልኩን ያኔ ኮዱን እንደከፈት ነው ወደ አሁኑ ኮድ አምፒን እንዳይቆልፍ እንዳረግ ነው አምፒን እንዳረግ ነው ኮድ ሊጠይቅ እንደ ለማለት ነው። እሺ ፈቀድኩለት። እናንተም እንደዚህ ታደርጉታላችሁ። ከዚህ በመውጣት ለምሳሌ ዋትሳፕ አለ። እሺ ዋትሳፕን አሁን ቆይ፣ ወይም ሴቲንግን ራሱን ሴቲንጉን ወይም ደግሞ ዩቲዩብን መጠቀም እንችላለን። እሺ ዩቲዩብ እንደዚህ እናያለው። እቺን በተን ነካታለሁ። እዚህ ጋር እቺ ዩቲዩብ ምልክት ያለችበትን ፒንዚስ አፕ አደርገዋለሁ። ፒን እንዳረግኩት ወደ አሁኑ ይሄ ቁልፍ ሆነ ማለት ነው። ሰው አሁን መውጣት አይችልም ማለት ነው ከዩቲዩብ። እንዲወጣ ከፈለግኩ በግራና በቀኝ ያሉትን መመለሻውና ይሄ ደግሞ ሾርትከት የሚያወጣልን ሁለቱንም እኩል እንጫናቸዋለን። እኩል እንደተጫነው ይወጣልላል ማለት ነው። ይህ ኮድ ጠየቀኝ። አሁን የስልኬን ኮድ ኖርማሉን ሰጠዋለሁ እዚህ ላይ ማለት ነው። ቀጥታ ይከፍትልኛል።